ዜና መጽሔታችን የሀገር ውስጥና የውጭ ዘገባዎችን ያጋራችሁ ቆይታ አድርጓል። አሁን ደግሞ ሰዓቱ የቢዝነስ ነው። ከቢዝነስ መረጃዎች ጋር ቤተልሔም ገበየው ከእናንተ ጋር ቆይታ ታደርጋለች። ቤተልሔም እንደምን ውለሻል? ሰላም ነኝ ሀና፣ እንደምን ዋልሽ? እግዚአብሔር ይመስገን። መቀጠል ትችያለሽ። አመሰግናለሁ። በድጋሚ እንደምን ዋላችኋል ተመልካቾቻችን። ከእኩለ ቀን የቢዝነስ ዘገባዎቻችን ጋር አብራችሁን ቆዩ። አማራ ክልል ከ276 ቢሊዮን ብር በላይ ካፒታል ያስመዘገቡ ባለሀብቶች የኢንቨስትመንት ፈቃድ መውሰዳቸውን የክልሉ ኢንዱስትሪና ኢንቨስትመንት ቢሮ አስታወቀ። የቢሮ ምክትል ኃላፊ አቶ ዮሐንስ አማረ እንደተናገሩት ክልሉ የጸጥታ ችግር ቢያጋጥመውም የኢንቨስትመንት ፍሰቱ አልተቋረጠም ብለዋል። ባለፉት 6 ወራት 1282 ባለሀብቶች የኢንቨስትመንት ፈቃድ መውሰዳቸውን ጠቅሰው ወደ ግንባታ ሲገቡም ለ226000 ወጣቶች ቋሚና ጊዜያዊ የስራ እድሎች እንደሚፈጠሩ አስታውቀዋል። ባለሀብቶቹ ወደ ስራ እንዲገቡ ድጋፍ እየተደረገ መሆኑን አመላክተው ቀደም ሲል ፍቃድ የሰጣቸው 417 ባለሀብቶች በአምራች ኢንዱስትሪው ዘርፍ በመሰማራት በተለያዩ የግንባታ ደረጃ ላይ እንደሚገኙ አውስተዋል። አምራች ኢንዱስትሪዎች የመሰረተ ልማት ጥያቄዎችን ለመፍታት በተደረገ ጥረትም 300 ቢሊዮን ብር የሚጠጋ በጀት በመመደብ መንገድና ሌሎች መሰረተ ልማት የማሟላት ስራዎች መከናወኑን ገልጸዋል። እንዲሁም 25 የሚሆኑ አምራች ኢንዱስትሪዎችና የሆልቲካልቸራል ኢንቨስትመንት ፕሮጀክቶች ምርታቸውን ወደ ውጭ በመላክ የውጭ ምንዛሬ ማስገኘት እንደቻሉም አስረድተዋል። የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ በክልሉ የሚገኙ ሀብቶችን ለመጠቀም የሚያስችሉ ተግባራት እየተከናወኑ መሆኑን አስታወቀ። ጎንደርን በኢንቨስትመንት ተጠቃሚ ለማድረግ ያለመ ውይይት ከአልሚ ባለሀብቶች ጋር ተካሂዷል። ደስታ ካሳ ተጨማሪ ዘገባ አለው። ጎንደር ከተማን በኢንቨስትመንት ዘርፉ ተጠቃሚ ለማድረግ ያለመ የኢንቨስትመንት ፎረም ካልሚ ባለሀብቶች ጋር ውይይት በማድረግ ተካሂዷል። በኢንቨስትመንት ዘርፉ ያሉ ሀብቶችን በመለየትና የሚያጋጥሙ ተግዳሮቶችን በመፍታት ሰፊ ስራ መስራቱንም በመድረኩ የተገኙት የኢንዱስትሪና ኢንቨስትመንት ቢሮ ምክትል ኃላፊ አቶ ዮሐንስ አማረ ገልጸዋል። የመጀመሪያው ስራ ክልሉን ማወቅ ነው። ክልሉን ማወቅ ሲባል በሁሉም የኢንቨስትመንት አማራጮች ምን ጸጋለው ምን ሀብት አለው ብሎ ይሄን የመለየት ነው። ከዚያ አካባቢያ አግሮ ፕሮሰሲንግ፣ በግብርና፣ በሆቴል ቱሪዝም፣ በማዕድን እና በሆልቲካልቸር ኢንቨስትመንት ያለውን አማራጭ ታሳቢ ባደረገ መንገድ ክልሉን በ6 የኢንቨስትመንት ቀጠና የመለየትና የማደራጀት ስራ ተሰርቷል። አሉታዊ ተጽዕኖ የሚያሳድሩ የአሰራር የመመሪያ ችግሮችን መፍታት ነው። ከዚያ አካባቢያ ነባሮችን የማሻሻልና አዳዲስ መመሪያዎችን እና ደንቦችን የማዘጋጀት ስራ ተከናውኗል። በጎንደር ከተማ ለተለያዩ ኢንቨስትመንት ዘርፎች ምቹ ሁኔታዎች መኖራቸውን የገለጹት የጎንደር ከተማ ተቀዳሚ ምክትል ከንቲባ ባዩህ አቡሃይ ለኢንቨስትመንትም ተመራጭ ከተማ እንደሆነች ተናግረዋል። ለኢንቨስትመንትም በተለይ ለአግሮ ኢንዱስትሪ ዘርፍ በከተማችን ተመራጭ ከሚያደርጓት አካባቢዎች አንዷ ነች። በርካታ የቅባት እህሎች የአየር ጸባይዋ ሁሉንም አይነት ማምረት የሚችል ወይና ደጋ በመሆኑ የቅባት እህሎችን ጥጥን ጨምሮ ልዩ ልዩ ቅመማ ቅመምን በማምረት የምትታወቅ እና ለአግሮ ኢንዱስትሪ የተመቸች አካባቢ ነች። የጎንደር ከተማ አስተዳደር ለአልሚ ባለሀብቶች የኢንቨስትመንት ቦታዎችን በማመቻቸት በኩል ጥሩ ተሞክሮ ያለው መሆኑን የጠቆሙት አልሚ ባለሀብቶች የመሰረተ ልማት ግንባታዎች ላይ ክፍተት መኖሩን ገልጸዋል። መሰለ ካሰው ባላለው የያውሃ እና ጁስ ፋብሪካ ዋና ስራ አስኪያጅ ነኝ። በጎንደር ከተማ ከፍተኛ የሆነ የተጠቃሚ ሪሶርስ አለ። ሁሉም መሰረተ ልማቶች መገንባትና ለአልሚ ኢንዱስትሪው መቅረብ አለባቸው። ቴዎድሮስ አወቀ ባላለሁ ከአሊፍ የምግብ ማምረቻ ኮምፕሌክስ የመጣሁት በደንብ ጎንደር ላይ ሎካሊ በጣም ጥሩ የገበያ እንትናለን። እኛ የምንፈልገው ግን ከዛም አልፎ ወደ ተለያዩ የሀገር ክፍሎች እንዲሰራጭ ነው የምንፈልገው። አስናቀው ዘውዱ ባላለሁ ከቲቲኬ ኢንዱስትሪ ነው የመጣሁት። የዘይት ፋብሪካውን በሙሉ አቅሙ ለማስቀጠል በጣም ተግዳሮት የሆነው የዚህ የፓወር ችግር ወይም ደግሞ አንደር ቮልቴጅ ነው እና በተለይ የዚህ ኢንዱስትሪ መንደሮቹ የኤሌክትሪክ መስመር ራሱን የቻለ እንዲሆን ቢደረግ በጣም መልካም ነው ብዬ አስባለሁ። በምክትል ከንቲባ ማዕረግ የጎንደር ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ አቶ ግርማይ ልጃለም የዚህ ፎረም መካሄድ ዋነኛ ዓላማ ለኢንቨስትመንቱ ምቹ ሁኔታን ለመፍጠር ያለመም ነው ብለዋል። በቀጣይም ለኢንቨስትመንት ዘርፉ ተግዳሮት የሆኑ አሰራሮችን በማስወገድ እንደሚሰሩም ገልጸዋል። መሬት መምሪያ አለ፣ ከተማ ልማት አለ፣ የመብራት ጉዳይ መብራት ኃይል አለ፣ የውሃ ጉዳይ ውሃ አለ፣ ባንኮች ብድር መስጠት መቻል አለባቸው። እንደዚህ አይነት ፕሮግራም ዋናው ዓላማ ምንድን ነው? አጋር አካላቱን አገናኝቶ ክፍተት ያለባቸውን አርሞ መስራት ነው። ከአሰራር ካደረጃጀት የሚመነጭ ከኛ ካተገባበር በሚመነጭ ክፍተቶች አሉ። እሱን ግን እያረምን እየሄድን ያለንበት ሁኔታ ነው ያለ። ያ በመሆኑም ነው አሁን የኢንቨስትመንት እንቅስቃሴው ለጎንደር ከተማ
በጥሩ ሁኔታ እየመጣ ያለው ልማትን በተገቢ መንገድ ለማሳለጥ ሰላም አስፈላጊ መሆኑን የገለጹት አቶ ዮሐንስ ኢንቨስትመንትም የተረጋጋ ሰላም ስለሚፈልግ ለሰላም ሁሉም ሊሰራ እንደሚገባ ገልጸዋል። ሰላም ባለበትስ የባላውቶቹን እንቅስቃሴ ያገር ውስጥ ወይ ውጭ ባላውቶቹን በስፋት ማምጣት የሚቻለበት እድል ነው ያለው። ነገር ግን ባለፉት ወራት በክልላችን ላይ በነበረው የጸጥታ ችግር ምክንያት በርካታ የውጭና የሀገር ውስጥ ባላውቶቹ በሚፈልገበት መጠን አስፋት ልክ ወደ ክልላችን መሳብ አልቻለምና ሰላም አዳዲሶች ብቻ ሳይሆን ነባር ባላውቶቹ ምርታቸውን ወደ ገበያ እንዳያወጡ ለኢንዱስትሪያቸው አስፈላጊ የሆነ ግብአት ወደ አካባቢ እንዳያመጡ ከፍተኛ የሆነ ማነቆ የሆነ ስለመጣ ይህንም የክልላችን ሕዝብ እና የአካባቢው ሕዝብ ተረድቶ ከዚህ ችግር ሊወጣ የሚችል ስራ መስራት ይጠይቃል ብዬ አስባለሁ። የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን የገንዘብ ምንዛሬ እያገበያየ ይገኛል። በተመሳሳይም ባንኩ የዛሬ ዕለትን የወርቅ ግብይት መረጃም አድርሶናል። ዝርዝር መረጃውን ተከታትለን እንመለስ።